ከስራ ጋር ቅድም ግን ካነሳኸው አፍሪካ ላይ የትኞቹ ከአሁን በኋላ ከፍተኛ ተከፋይ ይሆናሉ የለም በደንብ ጥሩ የሚከፍሉ አይነት ስራዎች የትኞቹ ናቸው በሚል የወጣ ነው። እነዚህ እንግዲህ ሊገመት እንደሚችሉ አብዛኛው ከቴክኖሎጂ ጋር እንደዚህ ዌብሳይት ዲቨሎፕ ከማድረግ ጋር የለም እንደዛ የመገናኘት ነገር አላቸው። ግን እነዚህ በጣም በቃ በተለያዩ ዘርፎች ይፈለጋሉ ከአሁን በኋላ ደሞዙም ምኑም ምኑም በእነዚህ ነው የሚከፈለው ነው። ስለዛ ጊዜ ያላችሁ ተማሩት የለም ሀሳቡ ማለት ነው። እንደዛ ማድረግ ይቻላል። ለምሳሌ አምስተኛ ደረጃ ላይ ከፍተኛ ይከፈላቸዋል አፍሪካውያን የተባሉት ማማከር፣ በተለያዩ ዘርፎች አማካሪ መሆን። ይሄ እንግዲህ ፋይናንስ ሊሆን ይችላል፣ እንዴት ሀብታም መሆን ትችላለህ ወይ ደግሞ እንዴት ሀብትህን ማኔጅ ማድረግ ትችላለህ የሚለው ሊሆን ይችላል። ከሪል ስቴት ጋር ሊሆን ይችላል፣ ከምርት ጋር ብቻ ማማክር። ያማ ግን ያው ዝም ብለህ ከመሬት ተነስተህ ታማክር አይደል? የሆነ ያህል ልምድ ሲኖርህ ነው። አራተኛ ላይ የመጣው ደግሞ አይቲ ፕሮፌሽናሎች ናቸው። እነዚህ ይሄ ትራብል ሹት ምናምን የሚያደርጉ የለም፣ የሆነ ነገር ሲበላሽ ሄደው የሚጠግኑ ማለት ነው። እንግዲህ ከዌብሳይት እስከ ኮምፒውተር ከተለያዩ ነገሮች አንጻር ነገሮች ማስተካከል የምትችል ከሆነ ይሄም በደንብ ጥሩ ገንዘብ ከሚከፈላቸው ሙያዎች መካከል አንዱ ይሆናል አፍሪካ ውስጥ ተብሏል። በአራተኛ ደረጃ ላይ ተቀምጧል። ሶስተኛ ደረጃ ላይ የተቀመጠው ፉል ስታክ ዲቨሎፐርስ የሚባሉት ናቸው። እነዚህ ደግሞ ዌብሳይት ሲሰራ ፍሮንቲንድ እና ባክኤንድ የሚባል አሉ። ፍሮንቲንድ የሚባለው ልክ ዌብሳይት ውስጥ ስንገባ የምናያቸው ነገሮች ሆም፣ ላይቭ አሁን እኛም አራዳ ኤፍ ኤም ከሆነ ላይቭ፣ ሆም፣ ኒውስ፣ ፕሮግራምስ እንደዚህ እንደዚህ የሚሉትና ተጠቃሚዎች የሚያዋቸው ነገሮች ፍሮንቲንድ የሚባሉ ናቸው። ባኪንድ የሚባሉት ደግሞ የተለያዩ ዳታዎችን አድርጎ እሱን ጀነሬት የሚያደርገው ማለት ነው። እነዛን የሚታዩትን ነገሮች ቁጥሮች ሊሆን ይችላል መረጃዎች ጀነሬት የሚያደርገው። ስለዛ እነዚህ አይነት ነገሮችን የሚሰሩ ዌብሳይት ዲቨሎፐሮች በሚቀጥሉት ዓመታት ውስጥ ሶስተኛ ደረጃ ይቀመጣሉ ተብሏል። ሁለተኛ ላይ ይሄ እኛም ሀገር በአንዳንድ ድርጅቶች በደንብ እየተሰጠ የሚገኝ ነው። ውጭ የሚሰሩ ሰዎችም አሉ በዚህ ሙያ ላይ ዳታ አናሊስት መሆን ነው። ይሄ በቃ አሁን ላይ እያንዳንዱ ነገር ላይ ስለ ዳታ ነው በቃ መረጃ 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 እሱን ክራንች ማድረግ። ለምሳሌ ማስታወቂያ ከሆነ ማንጋር ነው መነገር ያለበት፣ መነገድ ከሆነ ማንጋር ነው መነገድ ያለበት። ስለዚህ ያንን ዳታ ክራንች አድርጎ የሚያስቀምጥ ሰው ያስፈልጋል ማለት ነው። በጣም ይፈልጋሉ። አንደኛ ደረጃ ላይ ደግሞ የተቀመጠው ሶፍትዌር ዲቨሎፐሮች ናቸው። ይሄ ጥያቄ የለውም አይደል? በቃ አፕሊኬሽን ትሰራለህ፣ ችግሩን ብቻ ፍታ እንጂ ገዢ አይታጣም። የተሻለ ነው አፍሪካ ላይ በሚቀጥሉት ዓመታት ቁጥር አንድ ከፋ የሚሆነው ሙያ ይሄ ነው ተብሏል። ሶፍትዌር ዲቨሎፐር Ethiopia, Kali, Kali, Kali.